የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ አማራ ስልጡን ህዝቦች የሃሮሃን የተጠበቀ ሐውልት አቁም መቅደስ ያነጽ የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ አማራ ስልጡን ህዝቦች የሃሮሃን የተጠበቀ ሐውልት አቁም መቅደስ ያነጽ ድንጋይ ፈልጠን አለ ተርመ ድንጋይ ፈልጠን አለ ተርመ የቤት አማራ ባለርስቶች ሀገር በፊት ሀገር ይሁን የኢትዮጵያ መስራች ህዝቦች አማራነን ነባር ህዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል ዘመን ገፍቶን የማንበድል አክሱም ዙፋን አልጋ ወራሽ ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ አማራ ስልጡን ህዝቦች የሃሮሃን የተጠበቀ ሐውልት አቁም መቅደስ ያነጽ ድንጋይ ፈልጠን አለ ተርመ የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ አማራ ስልጡን ህዝቦች የሃሮሃን የተጠበቀ ሐውልት አቁም መቅደስ ያነጽ ድንጋይ ፈልጠን አለ ተርመ ድንጋይ ፈልጠን አለ ተርመ የጊዮን ባለጸጎች የቤት አማራ ባለርስቶች ሀገር በፊት ሀገር ይሁን የኢትዮጵያ መስራች ህዝቦች አማራነን ነባር ህዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል ዘመን ገፍቶን የማንበድል የጊዮን ባለጸጎች የቤት አማራ ባለርስቶች ሀገር በፊት ሀገር ይሁን የኢትዮጵያ መስራች ህዝቦች ሰላም ጤና ያስጥልን ክብራትና ክብራን አድማጮቻችን እንደምን ውላችኋል እንደምን አመሻችኋል ባላችሁበት ቦታ ሁሉ ሰላምና ጤና ለእናንተ እንመኛለን እንደ ተለመደው የለቱን መረጃ ወደ እናንተ ልናደርስን ትንታኔ ልናቀርብላችሁ ዝግጅቶቻችንን ጨርሰን እዚህ ስቱዲዮ እንገኛለን ክብራትና ክብራን አድማጮቻችን እንግዲህ በዛሬው ለት በትላንትናው ለትም የተሰማው ዜና በጣም የሚያሳዝንና በጣም የሚያስቆጭ ነው ግን ማደረግ ያለበት ነገር ተደርጎ መከፈል ያለበት መስዋዕትነት ተከፍሎ ኢትዮጵያም አማራም ነጻነት ማግኘት ግድ ይላል አሁን እኔ ልናገርና የሚያዳምጠኝ ሰው ሁሉ እንዲያቅ የምፈልገው አንድ ነገር አለ አዎ ልዩ ኃይል ፋኖ የተለያዩ ግለሰቦች የተለያዩ ታጥቀው ኢትዮጵያን ለመታደግ ሲሰሩ የነበሩ ሰዎች በጣም ብዙ ነገር ለዚች ሀገር ለመሆን ዝግጁ የነበሩ ሰዎች ትጥቃቸው ተፈቶ በሽማግሌ ምክንያት በቄስ ምክንያት በጣም ብዙ ነገር ሆኖ ያጣናቸው ግለሰቦች አሉ ያ ልብ ይሰብራል ያ ያሳዝናል ግን አሁን ስልጣን ላይ ያለውን መንግስት የኦሮሞ መንግስት እኔ ልግዛ ኢትዮጵያን በሙሉ እኔ ልወረስ የሚለው የአብይ አህመድ መንግስት ምን
እንዴት አርጎ እዚ ላይ መጣ? እንዴት አርጎ sultaan ሊጨብጥ ቻለ ብለን ብንል የኦሮሞ ትግልን ራሱ ብናየው ብዙ ያጡ ሰዎች አሉ። በጣም ብዙ የሞቱባቸው ሰዎች አሉ። አሉ የተባሉ የኦሮሞ አክቲቪስቶች የሞቱባቸው አሉ። ሰው ህይወቱን አጥቷል በመንግስት እጅ የወያኔ ጊዜ ኦነግ sultaan ላይ እንዲመጣ ማለት ነው። ለኢትዮጵያ ህዝብ ሳይሆን ለኦሮሞ ህዝብ፣ ኢትዮጵያን ያካተተ ሳይሆን ለኦሮሞ ብቻ የቆመ መንግስት እንዲመጣ፣ ሌላውን ጨቁኖ ሌላውን አንበርክኮ የሚገዛ መንግስት እንዲመጣ ማለት ነው። እና ይሄንን ሁሉ ማለት ይሄንን ሁሉ መናገር ምን ለማለት ነው? የምናየው የምንመለከተው የፊታችንን ይሁን። አው ሰው እናጣለን። አው በጣም አሉ የተባሉ ሰዎችን እናጣለን። ሀዘናችንን በልክ አርገን አንገታችንን ሳንሰብር ይሄ ትግል እንዲቀጥል መስራት አለብን። አሁን የባል ጊዜ ስለሆነ ተቋሙም ቀንሷል፣ መንገዶችም ተከፋፍተዋል። ትንሽ ረገብ ያለ ነገር ይታያል። ሰኞ ግን ተመልሶ ይዘጋል እየተባለ ነው። ባሉ ካለፈ በኋላ ተቋሙ ተጠናክሮ ይቀጥላል እየተባለ ነው። በአማራ ክልል ውስጥ sultaan ያዘው ባሁን ጊዜ ያብይ አህመድ የኦነግ ስርዓት ነው። ባህር ዳር ያለችው የአማራ ክልል ያለው በመከላከያ ወጅ ነው። የተለያዩ ትላንትና በትላንትና ፕሮግራሚም እንደገለጽኩት ማለት ነው የተለያዩ የኦነግ ሰራዊቶች የተለያዩ የኦነግ ታጣቂዎች የኢትዮጵያ መከላከያ ሰራዊት ዩኒፎርም በመልበስ ባህር ዳር ውስጥ የተለያዩ የአማራ ክልል ቦታዎች ላይ ይገኛሉ። እየተሰማ ያለው ነገር በጣም እልህ የሚያስገባና እንኳን ትግሉ ሊቆም ይቅርና ተጠናክሮ እንዲቀጥል የሚያረግና ጨራሽ ሌላ ቤንዚን እንደመጨመር አይነት አረጌ ነው ማይሁን። የተለያዩ ወቅታዊ ነገሮችን የሚያሳውቋችሁ ዘገባዎች ወደ እናንተ እናደርሳለን። ትንተናዎች የሚኖሩናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ እንጋብዛለን። ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ለማለት እንወዳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በመጋበዝ አሁን ወደ መጀመሪያው መረጃ የማልፍ ይሆናል። እንደሚከተለው ይቀርባል። ወጥተው ይናገራሉ፣ እነቱን ያስረዳሉ ለህዝብ ወይስ እነሱም በነፋኖ ምሬው ዳጆ ላይ ትላንትና የተሞከረው ሙከራ በዚህ ውስጥ የገቡ ሽማግሌዎች አሁን ምንድነው የሚወጣቸው? ወጥተው ይናገራሉ፣ እነቱን ያስረዳሉ ለህዝብ ወይስ እነሱም ተመሳጥረዋል? ሽማግሌዎቹ እነሱ ላይ ነው ጥያቄ የሚነሳው። ምንድነው የተደረገው ሙከራ ባጭሩ? አሁንም በጣም እንዲሰመርበት በዚህ ያማራ ህዝብ ትግል ውስጥ ያላችሁ አካላት በየደረጃው ውስጥም ያላችሁ ጥንቃቄ ልታደርጉበት ይገባል ይያለን ምን አስተላልፈው መልእክት በጣም ጥንቃቄ ይፈልግ ስለነበረ ትላንት ህዋሃትን እንደማስፈራሪያ ነበር ይወሰድ። ኢማጂን ተጥቀራሳቸው የፈቱ ነው ያስፈቱ ነው ያማራ ልዩ ኃይልን የበበተን ተልኮ ይዞ እየተንቀሳቀሰ ያለው የነሰማ ጥሩ ነው ቡድን ነው ባዴን ነው። እነመሬ ወዳጆ ለማግባባት እየሞከሩ ያሉት ግን ህዋሃት ይመጣባቸዋል ይያሉ። የሚመጣ ህዋሃት አይደለም ያለው፣ እዛው ያለው ባዴን ነው ዋንኛው ጠላት። ባዴን ዛሬም ህዋሃት ይመጣባል ይያለ የሚያስፈራራው ህዝብ ሊኖር አይገባም ነበር። በመሰረቱ ባዴን ብቻ ሳይሆን የመከላከያ አመራሮች በራሳቸው እኛ ከእናንተ ከኛ ጋር የምትጋጩ ከሆነ እኛ ከእናንተ ጋር በመናደርገው ግጭት ህዋሃት ጦሩን እያስጠጋ ነው ነበር ትላንትና ያሏቸው። ይሄ ነው በሽምግልና ሽማግሌዎቹንም የላኳቸው ይሄን ብለው ነው። አማራ ክልል ሊወረር ነው፣ ራያን ቲፒኤልኤፍ ሊወስደው ነው፣ ምክንያቱም ጦር እያስጠጋ ነው እሱ።
እኛ ጋር ልዩነት ሲፈጠር፣ ቅራኔ ሲፈጠር፣ ግጭት ሲፈጠር ያንን ተጠቅሞ በኃይል ለመቆጣጠር ወታደር እያስጠጋ ስለሆነ እዚህ ጦርነቱን እኛ ጋር የተፈጠረውን ግጭት እናቁምና እሱን እንከላከል ነው ያሏቸው። ይህንን ሲል ፖለቲካሊ ኮንሽስ የሆነ አካል የምር እንዴት ስድስት ጊዜ ሰባት ጊዜ ታሞኘኛለ ብሎ ጥያቄ ማቅረብ ነበረበት። ሽማግሌ ሆነው የሚሄዱ ትክክል አልሰሩም። ተደራዳሪዎቹም በአእምሯቸው ውስጥ ያለው ህወሓት ይመጣል የሚለው እሳቤ ብቻ ስለሆነ በጥልቀት ነገሩን ያለመመርመር ችግር ስላለ እንጂ ትጥቅህን አውርድ ሲለው፣ ከዚህ በፊት ድርድር ተስማማው ሲለው ምን እያደረገ እንደሆነ አይቶታል። አሁን እያለ ያለው ትጥቃችሁን ፍቱና እኔ ልበታትናችሁና እናንተን ከዛ በኋላ እኔ የፈለግኩትን ሶስን እናንተ ባዶ እጃችሁን ታለቅሳላችሁ ሲላቸው፣ እሺ እናልቅስ፣ አንተን አምነን እናልቅስ ብለው እንዴት ይመጣል? ስህተት እሱ ጋር ነው የተሰራው። ነገር ግን ስህተታቸውን ለማረም 24 ሰዓት አልወሰደባቸውም። ይሄ ደግሞ ጥሩ ነው። ስለዚህ ዛሬ እነ ምሬ ወዳጆን ግዴለም ህወሓት እየመጣ ነው፣ እንደገና ሀገር አደጋ ውስጥ ይወድቃል፣ ህዝብ አደጋ ውስጥ ይወድቃል ብለው በሽማግሌ ተማጽነው እኛ መሳሪያችሁን አንነካም፣ አንነጥቅም፣ በፍጹም ትጥቅ ፍቱ አንላችሁም፣ ፋኖ ሆናችሁ ትቀጥላላችሁ፣ አሁን ከየጫካው ግን ውጡ፣ ከያዛችሁት ገዢ መሬት ውረዱ፣ የማረካችሁብንን ወታደሮች መልሱልን፣ የማረካችሁትን ከባድ መሳሪያ አስረክቡን የሚል ጥያቄ አቀረቡ። ይሄንን ካሉ በኋላ በሽማግሌ ተማጽነው ወዲያውኑ ግን እነሱ ስልካቸውን እንዲዘጋጉ ካደረጉ በኋላ ለሽምግልና እንቀመጥ ብለው እነሱ ፕሮፓጋንዳውን በፍጥነት በመንዛት እነ ምሬ ወዳጆ ወይም የምስራቅ አማራ ፋኖ ይቅርታ ጠይቆ ወደ የቤቱ ሊገባ ነው፣ ሰላማዊ ኑሮዬን ልኑር ብሎ ለመነ አጎነበሰ በሚል ባሰማሯቸው ካድሬዎች በኩል ሚዲያውን ሲያንጫጩትና በተለይ በሌላ በኩል በሸዋም በወሎ የተለያዩ ቦታዎች በጎንደር በጎጃም ሰፊ ትግልና እንቅስቃሴ እያደረገ ያለው ህዝብ ትግል ላይ ውሃ የሚቸልስ ነገር ለማድረግ ነበረ ፍላጎት የነበራቸው። ይሄ ብዙ ርቀት ሳይሄድ ዛሬ ተጋልጠው ትላንትና አሁንም ተናግረዋል። በነምሬ በኩል ስምምነቱ ሌላ እንደሆነ፣ እነሱ ግን በጎን ሌላ እያደረጉ እንደሆነ፣ አሁን ግን በዛሬው ዕለት ጭራሽ እንዳውም የኃይል እርምጃ አዘናግተው ለመውሰድ እንቅስቃሴ ማድረጋቸውን መረጃ ስለደረሳቸው ነገርየው የሞከሩት ሙከራ ፈርሶ የምስራቅ አማራ ፋኖም ከህዝቡ ጋር ሆኖ ቦታውን ይዟል። ነገር ግን የአማራ ህዝባዊ ኃይል የአስተባባሪ ኮሚቴ የህዝባዊ እምቢተኝነቱን እየመራ ያለው ኮሚቴ ባወጣው መግለጫ በዓሉ በሰላም እንዲያልፍ ተኩስ እንዲቆም የሚል ጥያቄ አቅርቧል። በሁሉም በኩል ተኩስ ይቁም፣ ሰው የመዘዋወር መንገድ ተከፍቶ ይዘዋወር ሰው። ነገር ግን በመከላከያ በኩል በማናቸውም ታጣቂ በኩል አሁን አብይ አህመድ በአንቶኖቭ ባህር ዳር እያጎረፈው ባለው መከላከያ በኩል አንዲትም አይነት ትንኮሳ ከተሞከረ ግን አጸፋዊ ምላሽ ይሰጣል የሚል ነው መከላከያ አስተባባሪ ኮሚቴ የተናገረው። ህዝቡ ዝግጁ እንዲሆን ጥሪ አቅርበዋል። በአንቶኖቭ የመጣው በምንም ሊወጣ አይችልም ተመልሶ የሚል ነው እየተመሳ ያለው። በምንም ይምጣ በምንም በአንቶኖቭ የመጣ ወይ በአንቶኖቭ ተመልሶ ይወጣል እድል ካገኘ፣ አለበለዚያ ግን የአማራን ህዝብ እየጨፈጨፈ የሚቀጥልበት ሁኔታ አይኖርም ሲሉ ነው ኮሚቴዎቹ መግለጫቸው ላይ አጠናክረው የሰጡት። በዚህም በባህር ዳር ዛሬም የበዓሉን የማክበር ሰላማዊ ነገር እንዲፈጠር ለማድረግ ህብረተሰቡ ጥረት አድርጓል። ነገር ግን በማናቸውም መልኩ የትኛውም ተቋም ተከፍቶ አገልግሎት አልጀመረም፣ እንዳይጀምርም ኮሚቴው አዟል። ከተፈቀደ ውጪ ከተደረገ ግን ወደ ግጭት ይገባል፣ ይህም አላስፈላጊ ሁኔታ ይፈጥራል በሚል ነው። የበዓሉ ሁኔታ እስከሚያልፍ አሁንም እንዲታቀቡ ጥሪ ቀርቧል። በሚዲያ ላይ ከዚህ ቀደም እንደተናገር ነው በአንዳንድ ካምፖች ላይ ፎርም ሙሉ ያሏቸውን በጣም ጥቂት የልዩ ኃይል አባላት እዚህ በየቀበሌው በየወረዳው ቢያንስ ከእጃቸው ላይ በይፋ በኋላም በማስረጃ እናቀርባለን 70% የሚበልጠው የልዩ ኃይል ከእጃቸው ከቁጥጥራቸው ውጭ መበተኑን ያምናሉ። የቀረችውን 10% 20% መረጃው ሳይኖራቸው ሰብስበው ፎርም ያስሞላቸውን ግን አሁን በየወረዳው መድበው በየወረዳው 10ም 20ም እያደረጉ ፎቶ እያነሱና ቪዲዮ እየለቀቁ ልዩ ኃይሉ ገባ ይሄን አደረገ የሚል ፕሮፓጋንዳ ወደ መስራት ሄደዋል። ትላንትና የሰማ ጥሩነህን በኋላ አሰማቸዋለሁ። ስትሰሙት ግን ጭንቃቸውንም የሚያሳይ ነው።
እንዲህ የተምታታ ሁኔታ ነው ያለው። አፈናውም በተጠናክሮ ቀጥሏል። እንደ ፓርቲ መፍረክረኩ እንዳለ ነው። ኋላ መለስበታለሁ። ህዝብ ማወቅና መስማት ያለበትን እኛ እንወስንለታለን የሚሉ የመንግስትን ፕሮፓጋንዳ በቀጥታ ከሚያስተላልፉ ከፋና፣ ከዋልታ ወዘተረፈ ከመሳሰሉት በተለየ ሁኔታ የህዝቡ ግንና ይዞ ትክክለኛ እውነተኛ መረጃን ለማድረስ መረጃ ቴሌቪዥን እንግዲህ ያለው ሁኔታ ያለው ተጨባጭ ሁኔታ ይሄ ነው። ቀደም እንደተናገርኩት ጦርነቱ የቆመው አመጹ የቆመው በአሉ በሰላም ይለፍ በአሉን አሳልፈን ከዛ በኋላ መደረግ ያለበት ሁሉ ነገር ይደረጋል በሚል ነው። ፕሮፓጋንዳው ቀደም እንደሰማችሁት እንደቀጠለ ነው። አሁንም ያለ በጣም ብዙ ነገር አለ። የዶክተር አብይ አህመድ አለ የተባለውን የጦር መሳሪያ አማራ ክልል ውስጥ ያስገባ ነው፣ አማራ ክልል ውስጥ ያሳፈረ ነው። ከተቻለ ያ ጦር መሳሪያ አማራ ክልል ውስጥ እንዲቀር መደረግ የሚቻልበት መንገድ ካለ እሱን ታስቦ መሰራት አለበት ባይ ነኝ። በአጠቃላይ አልፈልግም ብሎ በጣም ብዙ የልዩ ኃይል አባል፣ የፋኖ አባል፣ የተለያዩ በመንግስት መዋቅር ስር የነበሩ ደሞዛቸው በመንግስት ይከፈላቸው የነበረ ሰራዊቶች ጫካ ውስጥ ገብተዋል። የሰዓት እላፊም ተደርጓል። ግብይት የለም፣ ስራ የለም። እና ዶክተር አብይ አህመድ እና የኦነግ ስርዓት አሁን ከባድ የሆነ ጭንቀት ላይ ነው ያለው። ከባድ የሆነ ፍራቻ ላይ ነው ያለው። ቅድም እንደተናገርኩት የተለያየ ስራ ለመሰራት እየተሞከረ ነው በዶክተር አብይ አህመድ አማካኝነት። የክልሉ ፕሬዚዳንት አዲስ አበባ ነው የሚገኙት በአሁን ጊዜ። ሀገሪቷ ወይም ክልሉ ያለው በወታደራዊ ስርዓት ውስጥ ነው። አስቸኳይ ጊዜ አዋጅም ለማወጅ እየታሰበ ይገኛል። በአሁኑ ጊዜ ግን እንደ አማራ እንደ ኢትዮጵያዊ ማወቅ ያለብን ትላንትናም ለመናገር ሞክሬ ያለው ይበቃል፣ ይበቃል። እየተደረገ እየተፈጸመ የነበረው ግፍና ግድያ፣ እንግልት፣ ሰላም ማጣት የአማራ ህዝብ ላይ ይበቃል። ቄስ፣ ሽማግሌ የተባልክ ሁሉ ተው። ትላንትናም ተናግሬያለሁ፣ አሁንም ደግሞ ይህ ትግል ለወጣቱና ለታጣቂው ይተው። በሰላም የሚፈታ አይነት አይደለም ይሄ። ወያኔም ከመጣ ይምጣ፣ የፈለገ ኃይል ያስገቡ፣ የፈለገ ነገር ያድርጉ፣ የፈለገ ነገር ይደረግ፣ የአማራ ህዝብ ግን አይኑን ከዶክተር አብይ አህመድና ከኦነግ ስርዓት ከዚህ የገዳይ ስርዓት መንቀል የለበትም። በምንም ተአምር፣ በምንም ተአምር። እርግጠኛ ነኝ ይሄ በዓል ካለፈ በኋላ ላለፈው ሳምንት ወይም ከዛ በላይ ያየነው ተቋሙና ያየነው ቢተኝነት ተጠናክሮ ይቀጥላል። ከመጪዎቹ ከሁለት ቀናቶች በኋላ ተጠናክሮ ይቀጥላል። ዶክተር አብይ ያለ አማራጭ በቃኝ ብሎ መልቀቅ ነው። አብቅቶልሃል፣ አብቅቷል። የመጣ የዛሬ አምስት ዓመት የዛሬ አምስት ዓመት የመጣ ጊዜ
አማራው ነው ሆብሎ የተቀበለ፣ ጉራጌው ነው ሆብሎ የተቀበለ፣ ደቡቡ ነው ሆብሎ የተቀበለ፣ በአጠቃላይ የኢትዮጵያ ህዝብ ነው ሆብሎ የተቀበለ። ሆብሎ የተቀበለህን ህዝብ ግን ገደልከው፣ አጠፋኸው፣ አንገላታኸው። በተለይ አማራው ላይ እድል ተሰጠህ። አንተ በአፍህ የምስላት ኢትዮጵያና መሬት ላይ ያለች ኢትዮጵያ አንድ አይደለችም። አዎ ጋዜጠኞችን አስረህ፣ አስተባባሪዎችን አስረህ፣ የሚዲያ አካላቶችን አስረህ እምዘልቅ ይመስልሃል። ለተወሰነ ጊዜ ልዘልቅ ትችላለህ። በሽማግሌ በሰላም እያታለልክና እየተናገርክ የፈለግከውን ነገር እያደረግክ እየሸነገልክ እየገደልክ ምቆይ ይመስልሃል። አይደለም፣ እንኳን ላንተ ለአባትህ ለወያኔ ሓርነት ትግራይ ከወጣህበት ስርዓት አልበጀውም። ግን አምባገነንህና አምባገነንነትህን ትቀጥልበታለህ። አንድ ነገር ደግሞ ግልጽ አድርጌ ልናገር፣ አማራው እየተንገላታ፣ አማራው እየሞተ፣ አማራው ልጁን፣ ሚስቱን፣ ሚስት ባሏን፣ ቤተሰቡን እያጣ ልጁን እየገበረ ሰላም አቶ የሚኖርባት ኢትዮጵያ አትኖርም። ለ27 ዓመት አማራው በወያኔ ሓርነት ትግራይ ተጨቁኖ ተዳፍኖ የሚሰማውና የሚያዳምጠው ሰው ሳይኖር ችግሩንና ስቃዩን ችሎ ኖሯል። ለሌላ አምባገነናዊ ስርዓት ግን አንገቱን ደፍቶ መገዛት አይችልም። ካሁን በኋላ አይችልም። የዚህ ንቅናቄ የዚህ እምቢተኝነት የለውጥ አራማጆች ጠንክራችሁ መስራት አለባችሁ። ማፈግፈግ፣ ወደ ኋላ ማለት አያስፈልግም። ከተቻለ ኢትዮጵያ በሞላ ይህንን ስርዓት የሚቃወምበትንና ይህንን እምቢተኝነትን የሚቀላቀልበትን ሁኔታ አስቦና ጠንስሶ መስራት ይሻላል እንጂ ወደ ኋላ ማለት አያስፈልግም ባይ ነኝ። በጨራሽ በጨራሽ። አሁን ነገሮች ዝግ ብለዋል። ብዙም የሚወጣ ኢንፎርሜሽን የለም፣ ብዙም የሚነገር ነገር የለም። በዛሬው ዕለት የተካሄደውን ነገር ትንሽ ወደ እናንተ በዕለቱ የተከሰቱ ክስተቶችን ወደ እናንተ ለማቅረብ ያህል አንድ ሌላ ማሰማችሁ ነገር ይኖራል። ግን ቅድም እንደተናገርኩት በዓሉ ይለፍ፣ በዓሉ በሰላምና ያለምንም ረብሻ ያለምንም እንትን ይለፍ ተብሎ ተቀምጧል። ለተወሰነ ጊዜ ታግዷል። የዶክተር አብይ አህመድም ስርዓት ያው ይህንን በመጠቀም አለሌለ የተባለ ኃይሉን ወደ ጎጃም፣ ወደ አማራ ክልል በአጠቃላይ እያስገባና እያንቀሳቀሰ ነው የሚገኙ። ይቺ ሁለት ቀን ቅዳሜና እሁድ በዓሉ ካለፈ በኋላ ግን ይህ ትግል ይህ ተቋሙ ጠንክሮ ይቀጥላል ብዬ አስባለሁ። አንድም አሰማችሁ
ነገር ይኖራል። ከዛም በኋላ ተመልሼ መጥቼ የመጨረሻ ሐሳቤን ወደ እናንተ ማድረስ ይሆናል። አብራችሁን ቆዩ። አድማጭና ተመልካቾቻችን እንግዲህ በዛ አድማጭ ተመልካቾቻችን ዛሬም በአማራ ክልል የተለያዩ አካባቢዎች እየተነሱ ያሉ የህዝባዊ እንቅስቃሴዎችን አስመልክተን የምናደርስበት ሰዓት ላይ ተገኝተናል። አድማጭና ተመልካቾቻችን እንግዲህ በዛሬው ዕለት በተለያዩ ከተሞች በተለይ በደብረ ብርሃን አካባቢ ወይ በደብረ ብርሃን ከተማ የመከላከያ ሰራዊት ወጣቶቹ ሰልፉን የመሩ እና እንቅስቃሴውን የመሩ ወጣቶችን ወይም ደግሞ ሰልፍ አስተባብራችኋል፣ መንገድ ዘግታችኋል የተባሉ ወጣቶች እንዲታሰሩ በሚል በመንግስት ዘመቻ ተዋቅሮ በመንግስት ኮማንድ ፖስት ተዋቅሮ ወጣቶችን ለማሰር እንቅስቃሴ የተደረገ እንደሆነ መረጃዎች እየጠቆሙ ነው ያሉት። የተወሰኑ ወጣቶችም እንደታሰሩ ነው መረጃዎች የሚጠቆሙት። ለበዓል ሲባል እንጂ ከበዓል በኋላ በተለይ ከሰኞ በኋላ ከሚያዝያ 9 በኋላ ከፍተኛ የሆነ ተቃውሞ በአማራ ክልል እንደሚቀጥል ነው መረጃዎች የሚጠቁሙት። የደብረ ብርሃንም ወጣቶች ከበዓል በኋላ በከፍተኛ ሁኔታ ህዝባዊ ተቃውሞ እንደሚደረግ ነው የተገድ እየመለጡ ያሉ። ስለዚህ ይህን ተቃውሞ በመፍራት መንግስት አስቀድሞ ወጣቶችን እያሰረ እንደሆነ፣ ለማሰርም እየተዘጋጀ እንደሆነ እንደዚህ አይነት መረጃዎች ስለደረሱኝ በየአካባቢው የመከላከያ ሰራዊት መሰማራት አለበት በሚል ወደ ህዝብ ወይም ደግሞ ወደ ሰልፍ የሚወጣው ወይም ደግሞ መንገድ ይዘጋል ተብሎ የታሰበው ለመምታት ጥረት እየታሰበ እንደሆነ ነው መረጃዎች የሚጠቁሙት። ወጣቶች ግን የበለጠ ተቃውሟቸውን አጠናክረው እንደሚቀጥሉ ነው። በተለይ በጎንደር በደብረ ብርሃን ያሉ ወጣቶች የበለጠ አሉ። በተለይ በባህር ዳርና በሞጣ እንዲሁም በደጀን የሚገኙ ወጣቶች አነጋግረናቸዋል። በከፍተኛ ሁኔታ ከአሁኑ እስካሁን ከታየ በበለጠ የተቃውሞ እንደሚወጡ ነው እየገለጹልን ያሉት። ተመልካቾቻችን ይህንን ይመስላል። የልዩ ኃይሉ ጉዳይ አሁንም አሳሳቢ ደረጃ ላይ ነው ያለው። እንደነገርኳችሁ ትናንትናም ገብቼ እንደገለጽኩላችሁ የልዩ ኃይል መንግስት ወደ ተለያዩ ካምፖች እንዲገቡ ጥሪ አድርጓል። አንዳንዶቹ አልተቀበሩም። ብዙዎቹ ከፋኖ ጎን ሆነዋል። ወደ ህዝባቸው የገቡ ብዙ የአማራ ልዩ ኃይል አሉ። ነገር ግን የመንግስት ጥያቄ ተቀብሎ ደግሞ ለተለያዩ ካምፖች የሚገባ አለ። በተለያየ መንገድ የሚገለጽ ነው። አንድ አገላለጽ አይገልጸውም። ምክንያቱም ወደ ፋኖ ከፋኖ ጋር አብሮ ሆኖ ትግሉን የተቀላቀላለ ወደ ህዝብ የተቀላቀለ ቤተሰቦች የተቀላቀላለ አንዳንዱ ደግሞ መንግስት ጥሪ ተከትሎ ወደ መንግስት የሚገባ የአማራ ልዩ ኃይል አለ። ነገር ግን ሰሞኑን ሰምታችሁናል። ትናንትና ማታ ጀምሮ በኦሮሚያ ልዩ ዞን ወደ ሸዋሮቢት ሲያቀኑ የነበሩ ከደሴ ወደ ሸዋሮቢት ሲያቀኑ የነበሩ የልዩ ኃይል አባላት በርካቶች ተገድለዋል። ይህ ቦታ እንግዲህ ዛሬ ልዩ ኃይል ሲሆን ተሰማ እንጂ ከአሁን በፊትም የህወሓት ታጣቂዎች ወደ ኬሚሴ ሲገቡ ኦነግ ሸኔ ታጣቂዎች ኬሚሴ እና ሰንበቴ ጀዋ አካባቢ በሚገኙ የኦነግ ሸኔ የሚሸምቁበት አካባቢ ላይ የህወሓት ታጣቂዎችን ተቀብለው ሲያስተናግዱ ነበር። የትግሉንም ወደ ጣርማበር ድረስ እንዲዘልቅ ያደረገው የኦነግ ሸኔ ታጣቂዎች ናቸው። ኬሚሴ ተቀብለው ማለት ነው። ከኬሚሴ ጀምሮ እየገቡ ከህወሓት ታጣቂዎች ጋር በመሆን ወደ ማጀቴም ወደ ተለያዩ የሰሜን ሸዋ ዞን ወረዳዎች እና ቀበሌዎች ሲያመሩ የነበሩት በኦነግ ሸኔ ታጣቂዎች አማካኝነት እንደነበር ይታወቃል። ሰልፍ ወጥተው በከተማው ውስጥም ይህንን የህወሓት ሚዲያዎች የኦሮሞ ብሔረሰብ አስተዳደር ዞን ተቀበለን በሚል ህዝብ እንደተቀበላቸው አድርገው የኦነግ ሸኔ ታጣቂዎች ተቀብለው ሲያስተናግዷቸው ህዝብ እንደተቀበላቸው አድርገው በመውሰድ ሲያስተላልፉ እንደነበር የምናስታውሰው ጉዳይ ነው። ከዛ በኋላ ያ መከላከያውም ከደሴ እና ከገርባ አካባቢ ወደ ባሴ የነበረውም ወደ ኮምቦልቻ መጥቶ ከደሴም የነበረው ወደ ኮምቦልቻ አቅምቶ በኬሚስ አቋርጦ ወደ ሸዋሮቢት ሲያቀና
ዛሬ ትላንትና ማታ ጀምሮ በልዩ ኃይሎች በተገደሉበት ስፍራ ጀውሃር መውጫው ላይ በርካታ የሆነ በሺዎች የሚቆጠሩ የመከላከያ ሰራዊት ተገድለዋል። ተውጣው ነው የቀሩት እዛ አካባቢ ላይ እና ያን ላይ በተደጋጋሚ በረበርኩባቸው ሚዲያዎች ስገልጽ ነበር ይህን ጉዳይ እና ተራራ ላይ ሆነው ምናልባት ታውቁት ከሆነ ጀውሃ መውጫው ላይ የቦርከና ውሃ መጥቶ የሚተኛበት አካባቢ ላይ ነው። እዛ አካባቢ ላይ ተራራው ላይ በመሆን የመከላከያ ሰራዊት ያኔ ወደኋላ ሲያፈገፍግ ተደረገው ታጣቂዎች ብዙ በርካታ የሆነ ሰራዊት አስቀርተዋል። መሳሪያ አስቀርተዋል። መሳሪያ በሙሉ ገፈዋል። የሚችሉትን ገለዋል። ይህን አድርገው ብዙ መሳሪያ ታጥቀዋል። አሁን ከባባር መሳሪያ የታጠቁ አሁን ደግሞ ያ ጊዜ አልፎ ዛሬ ደግሞ የአማራ ልዩ ኃይል ወደ ካምፕ ተቀብ ወደ ካምፕ ለመግባት አንዳንድ ወደ ቤተሰቡ ለመቀላቀል ሲሄድ በሚኒባስ ተሽከርካሪዎች ላይ ሆነው ሲሄዱ መንገድ ላይ በርካታ የተጠቆሙ እዛ መንገድ ላይ እየጠበቁ ባለፈው የነገርኳቸው ቦታ ላይ ሆነው በርካታ የሆነ ልዩ ኃይልን ገድለዋል። እዛ ውስጥ የነበሩ ተሳፋሪዎችን ገድለዋል። እንደውም ከነ መኪናው ያቃጠሉበት ሁኔታ ነው ያለው እና ሶስት ሚኒባሶች ናቸው አይሮፍ የሚባለው በተለምዶ አይሮፍ እያለ የምንጠራው አይነት ሚኒባስ አይነት ተሽከርካሪ ነው ሙሉ በሙሉ የተመታው እና እዛ ውስጥ የነበሩ ከላይም የነበሩ ከላይ የነበሩ የምንለው የአማራ ልዩ ኃይል ታጣቂዎች ብዙ ጊዜ የሚሄዱት ገንዘብ ስለሌላቸው አብዛኛው ተሽከርካሪ እያገዛቸው ከላይ ይሆናሉ። ከውስጥ የከፈለ ሰው ወይም የከፈለ መንገደኛ ብቻ ነው የሚቀመጠው ውስጥ ወንበር ውስጥ። ከላይ ግን በትብብር ራሳቸው ከላይ ሶስት ወይም አራት እየሆኑ በጋራ ይሄዳሉ ማለት ነው እና ይሄ የተለመደ ነው። አሁን በተለይ ልዩ ኃይሉ ከፈረሰ በኋላ ወይም ደግሞ እየተበታተነ ባለበት ወቅት ይህን አይነት አካሄድ የተለመደ ሆኗል እና ይህን አድርገው ከላይ ስለነበሩ በጥቆማ ገና ከመምጣታቸው በፊት ጀውሃ ላይ ጠብቀው በርካታ የሆኑ ልዩ ኃይሎች ተገድለዋል። መንገደኞችም ተገድለዋል። በተለይ እዛ አካባቢ ደውዬ ዛሬ ጠዋት አሁን ምንድን ነው እያሉ ያሉት መኪናው ጎማውን መኪናው ላይ በከፍተኛ ሁኔታ ከደበደቡት በኋላ በጥይት በከባድ በተለይ በመትረየስ ከደበደቡት በኋላ ተራራ ላይ ሆነው መኪናው ሲወድቅ ከዛ ውስጥ አድኑኝ እያሉ መኪናው ሲወድቅ ወይም ደግሞ ሲገለበት እዛ ውስጥ መውጣት ያልቻሉትን እዛው እንደተጣበቁ በጥይት ሳር ከፍክፈው እንደገደሏቸው ነው የነገሩት። ከጀውሃ መውጫው ላይ ደግሞ ያሉትን ቀጥታ መኪናው ከመንቀሳቀስ ጎማውን ሲመቱት እንደቆመ ሹፌሩና ረዳቱን እንዲሁም መኪና ውስጥ የነበሩት ሌሎችን ህፃናት ሳይቀር እና ሴቶች የነበሩትን በሙሉ ገለው መኪናውን አቃጥለውታል። ይሄን ነው እየነገሩን ያሉት። እዛ ጀውሃ ያሉ ነዋሪዎች እየገለጹልን ያሉት ወደ ሶስት ተሽከርካሪዎች ሚኒባሶች ወይም ደግሞ አይሮስ ብለን የምንጠራቸው መኪኖች ናቸው ከነ ሙሉ እዛ ውስጥ የነበሩ መንገደኞች ሳይቀር እየተገደሉ የተወሰኑ የልዩ ኃይል አባላት ዘለው ለማምለጥ የሞከሩ አሉ። እነሱ እስካሁን የት እንዳሉ አይታወቅም፣ የት እንደገቡ አይታወቅም። ሌሎቹ ግን መዝለል ያልቻሉ ወይም ደግሞ ድንገት ነገሩ ስለተፈጠረ እንዳጋጣሚ እዛው የቀሩ ግን ሙሉ በሙሉ ተገድለዋል። መኪና ላይ እያለ ገና መኪናው እየተንቀሳቀሰ እያለ በፍጥነት ላይ እያለ የተገደሉ እንዳሉና ከዚያው መኪናው እንዳሉ ከላዩ ላይ ሆኖ ሲመጡ ከመኪና ላይ ዘለው መሬት ላይ እንደተፈጠፈጡ እና አብዛኞቹ መንገደኞች እንደተገደሉ ህጻናት ዛሬ የህጻናትና የእናቶችን አስከሬን መንገድ ላይ እንዳገኙ ነዋሪዎቹ እየገለጹልን ነው የሚገኙ። አስከሬኑን ለማንሳትም እዚ አካባቢ ያለው ማህበረሰብ ስለፈራ ምክንያቱም ወደ ከተማ መውጣትም ስለፈሩ አስከሬን በመኪና መንገድ ላይ እንደታየ ከመኪና ላይ የተፈጠፈጡ ብዙ ተጓዦች እንደታዩና መልቀም እንዳልተቻለ አካባቢውን እነሱ ለጊዜውም ቢሆን የሸኔ ታጣቂዎች አካባቢውን ተቋጥረው እንደነበረ ነው መረጃዎች የሚጠቁሙት። ተመልካቾቻችን ይህንን ይመስላል። ወደኋላ ቆይቼ ደግሞ ምን ማደርሳችሁ ይሆናል። በቦታው እገኛለሁ። መልካም ጊዜ። ያው እንግዲህ ያያችሁትን ይመስላል፣ የሰማችሁትን ይመስላል። የኦነግ ሸኔ ጭካኔ እንግዲህ ይታወቃል። የመጀመሪያ አይደለም ኦነግ ሸኔ ገሎ ፎቶ አንስቶ በሶሻል ሚዲያ ላይ ሲለቅ የኦነግ ሸኔ ሲገድል ስንሰማ የመጀመሪያችን አይደለም። ማን ሊጠቁም ይችላል? ማን ነው የጠቆመው? አባቱ ነው። አባቱ ነው የጠቆመው። እውነት እንነጋገር ቢባል መንግስት ነው የጠቆመው።
ትጥቅ አስፈታቸው፣ ትጥቃችሁን ፍቱና ወደ መጣችሁበት ሂዱ፣ ወይም በመንግስት የተቋቋመ መከላከያ ውስጥ ወይ ፌዴራል ፖሊስ ውስጥ ግቡ ብሎ አሏቸው። ወደ ቤተሰቦቻችን ወደ መጣንበት እንሄዳለን ብሎ ያሉትን ያው የራሱ ራሱ በሺዎች ሲያሰለጥን የነበረው የዶክተር አብይ አህመድ መንግስት ራሱ ያሰለጠናቸውን በቦታው ያስቀመጣቸውን የኦነግ ሸኔ አካላት ጠቁሞ የአማራ ልዩ ኃይልና የተለያዩ ታጣቂዎች፣ የተለያዩ ሰዎች ያው ይሄን ያህል እንደዚህ አይነት ነገር ሊደርስባቸው ችሏል። አሁንም ደጋግሜ መናገር የምፈልገው ይሄ ያለ ነው። በትግል ጠላት የፈለገውን ያደርጋል፣ የተቻለውን ያደርጋል። እና ማለት ያለውን እንቢተኝነት ለማስቆም ዶክተር አብይ አሁን እንቢተኝነቱን የማስቆም ስራ ነው። አሉ የተባሉ የአማራ መንግስት የአማራ ህዝብ መንግስት እንኳን መንግስት አይደለም፣ ሆዳም መንግስት ነው። የአማራ ክልል መንግስት ግን ህዝቡ አለኝ ብሎ ያላቸውን ወጣቶች ለአማራው ዘብ ሊቆሙ የሚችሉ ወጣቶችን እያስገደለ ይገኛል። በአሁኑ ጊዜ ያው እንደሰማችሁትም ከሆነ በተለያየ ቦታና በተለያየ ስፍራ አሁን ባህሉ ካለፈ በኋላ ትልቅ ሰልፍ አለ፣ ሰልፍ የታሰበ ሰልፍ አለ። እሱ እንዳይካሄድ እሱ እንዳይፈጸም ብሎ በማለት ወጣቶችን እያፈሱና እያሰሩ ይገኛሉ። በአሁኑ ጊዜ ያለው መረጃ ይህንን ይመስላል። በየጊዜው የሚቀያየር መረጃ ስለሆነ በጥንቃቄ መታየትና በጥንቃቄ መያዝ ያለበት ነገር ነው። በአሁኑ ሰዓት አንደኛው ትልቅ ደጋግሜ መናገር የምፈልገው ጽናት ያስፈልጋል። ጽናት በጣም ያስፈልጋል። በወጣቱ ጽናት በጣም የሚያስፈልግበት ሰዓት ነው። ከተቻለ የአዲስ አበባ ህዝብ ተቀላቅለህ ገብተህ ነጻነትን ብታገኝ ይሻላል። ይሄ በአማራ ክልልና በአማራ ህዝብ ብቻ የሚደረግ ትግል መሆን የለበትም። የጉራጌ ህዝብም ያው ጉራጌውንም እያደረጉ ያሉትን ሲያደርጉም የነበሩትን ነገር ስለምናቅ በአንድነት ይህንን ገዳይ ቡድን፣ ይህንን ገዳይ መንግስት፣ ይህንን አጥፍቶ ጠፊ መንግስት፣ የአብይ አህመድ መንግስት፣ የኦሮሞ መንግስት፣ በአጠቃላይ የኦነግ መንግስት መነሳትና መወገድ አለበት ባይ ነኝ። አብራችሁኝ ስለነበራችሁ በጣም አረጌ ነው ማመሰግነው። የተለያዩ መረጃዎች በየሰዓቱ ይወጣሉ። በተቻለ መጠን አጠናቅሬ ወደ እናንተ ለማድረስ ሞክራለሁ። ክቡራትና ክቡራን አድማጮቻችን፣ ለክርስትና እምነት ተከታዮች አሁንም በድጋሜ እንኳን አደረሳችሁ ማለት እፈልጋለሁ። ይህ ትግል በጣም ጽናት የሚያስፈልገው ትግል ነውና ወደ ኋላ ማፈግፈግ ብሎ ነገር አያስፈልግም። ጽናት ያሸንፋል። ነባር ስፖርት ባለ ታሪክ ባለ ገድል ጊዜ አቅምቶን የማ ጽናት ያስፈልጋል። አብራችሁኝ ስለነበራችሁ በጣም ነው ማመሰግነው። ክቡራትና ክቡራን አድማጮቻችን፣ በነገው ጥንክራችን እስከምንገናኝ ድረስ ሰላም ቆዩኝ እያልኩ ሰናበታለሁ። በሰላም ቆዩ። የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ ቅድማልም መንግስቱ ታይ ቅድማልም ጥበብ ተንሳሽ አማራ ስልጡን ህዝቦች የሃሮሃን የተጠበቅን
የዳማት ባላሻራ ያክሱም ዙፋን አልጋውራሽ ቅድማልም መንግስቱ ታይ ቅድማልም ጥበብ ተሳሽ አማራን ስልጡን ህዝቦች የሃሩ ሃሪ ተጠብቅ አውልታቁም መደስ ያነጽ ድንጋይ ፈልጥን አለጠርበ ድንጋይ ፈልጥን አለጠርበ የዳማት ባላሻራ ያክሱም ዙፋን አልጋውራሽ ቅድማልም መንግስቱ ታይ ቅድማልም ጥበብ ተሳሽ አማራን ስልጡን ህዝቦች የሃሩ ሃሪ ተጠብቅ አውልታቁም መደስ ያነጽ የዳማት ባላሻራ ያክሱም ዙፋን አልጋውራሽ ቅድማልም መንግስቱ ታይ ቅድማልም ጥበብ ተሳሽ አማራን ስልጡን ህዝቦች የሃሩ ሃሪ ተጠብቅ አውልታቁም መደስ ያነጽ ድንጋይ ፈልጥን አለጠርበ ድንጋይ ፈልጥን አለጠርበ የቤታማራ ባለርስቶች ሀገር በፊት ሀገር የሆኑ የኢትዮጵያ መስራች ህዝቦች